ብቸኛ ለአስር አመት የያዘው ኪሎ ነው የሱ ኪሎ ማለት አስር አመት አስራ አንድ አመት ብቻውን ነው እዚህ ሻምፒዮን የሚሆነው። እንግዲህ የግል አሰልጣኙ ረጅም ተብሮ ስለኖሩ ይህን ኪሎ ደፍረዋሉ ብሎ ተነስቷል። ዳንኤልም እንግዲህ በቦክስ ታሪክ ይህ ኪሎ አይደፈርም ደግሞ እያለ ወንድሜ ኮንሶም እየተነሳ ነው። ይህ ውድድር በጣም አጓጊ ነው። 13 አመት በኋላ ነው የመጣሁት። የሙከራ ጌም አድርግ ያለው ጥሩ ነገር አሳይቼ ነው የወረድኩት። ከዛ ደግሞ የተሻለ ትሬሊንግ ጥሩ ዝግጅት አድርግ ያለው ቦክስ ለእኔ ጓደኛዬም ጭምር ነው። አንድ ስቴፕ አሳደግ ነው ዛሬ ብለን የምናስበው እነዚህ ተወዳዳሪዎች አፊለታቸው የምናያቸው ከነኮቾቻቸው ለዚህ ስፖርት እንግዲህ አንጋፋ ናቸው። እነዚህን አንጋፋ ስፖርተኞች ይዘን ነው የመጣ ነው። ዳንኤልም ሆነ ወንድሜ ኮንሶ፣ ኮች ሞኬም፣ ኮች ቃላብም እንግዲህ ሁላችሁ ሚዲያ ላይ የምታውቋቸው ሀገራቸው በኩል የተለያዩ ውጤት ያላቸው ናቸው። ትንሽ ራሳቸው እንዲያስተዋውቁ እድል እንሰጣለን። ሙሉቀን መልካ ይባላል፣ ወይም በቅጽል ስም በኮንሶ ይታወቃለሁ። ኮንሶ የሚባለውን ስም ደግሞ ያገኘሁት ከቦክስ ቤተሰብ ነው። ያው በሀገር ቢጠራም ከ75 ኪሎ ነው ቦክስ የጀመርኩት። በዛው ነው ወደ 81 ያወጣሁት። ከ81 በፌደራል ፖሊስ ወይም በኦሜላ ውስጥ ረዥም ጊዜ ተጫውቻለሁ። ረዥም ጊዜም ደግሞ ሻምፒዮን ነበርኩኝ። አገሬን ሞክዬ በብሔራዊ ቡድን ውጭ ሄጃለሁ። ለሀገርም ያው የዶክትሬት ወርቅ ሰርቲፊኬት አግኝቻለሁ። በዛ በተረፈ በ91 ላይ በ92 ኪሎ ሻምፒዮን ነኝ። እስከ መጨረሻው ከ54 ኪሎ ነው። 54 ኪሎ በሻምፒዮናነት ወደ 57፣ 57 ኪሎ በሻምፒዮናነት ወደ 60፣ 60 ኪሎ ላይ ከኮከብ ተጫዋችነት ጀምሮ አገር ውስጥም ውጭ ሀገርም ለሄጅ የተጫወትኩባቸው ናቸው። የተለያዩ ሀገር እየሄድኩኝ ሀገሬን በመወከል 4 ኢንተርናሽናል መዳሪያ ለሀገሬ ለማስመዝገብ ችያለሁ። 64 ኪሎ ላይም በዚህም ኪሎ ሻምፒዮና ነኝ። 75 ኪሎ በመውጣትም 75 ኪሎ ግራምም ሳልሸነፍ በሻምፒዮናነት ሀገሬን የሚወከልኩበት ኪሎ ነው። እስከ ሽልማት ነው ያዘጋጀው። ቁጥሩ ራሱ የሚያስፈራ ሽልማት። ይህ እንግዲህ ዕለት ዕለት የሚታወቅ ነው። ትልቅ ብር ነው እና በኢትዮጵያ ታሪክ ትልቅ ብር የተሸለመበት ውድድር ይህ ውድድር እና እዛ ውድድር ላይ ሁላችሁም እንድትጋደሙ እጠይቃለሁ።